ስልኝ የማይንሴት ፕሮግራም ተከታታዮች እንዴት አላችሁ እንኳን ወደ ማይንሴት በሰላም መጣችሁ ዛሬ በ በሰማኒያ ሰባተኛው ቀን ላይ እንገኛለን መቶ ጥበብ በመቶ ቀን በሚለው ፕሮግራማችን ለዛሬ አንድ ታሪክ ነው ይዤላቸው የመጣወት በዚህ ታሪክ ደግሞ አንዳንድ የጥበብ ሀሳቦች እናያለን ታሪኩ የአንድ አባትና ልጅ ታሪክ ነው እና አባትና ልጅ በጣም ቅርብ ናቸው ብዙ ነገሮችን ይነጋገራሉ እንደ ብዙ ልጆች ብዙ ጥያቄ መጠየቅ ይወዳል ና አንድ ቀን ለአባቱ በጣም አስቸጋሪ ጥያቄ ይጠይቀዋል ይህ ጥያቄ አባቴ የእኔ ዋጋ ምን ያህል ነው እኔ ምን ያህል ነው ዋጋ የሚለውን ጥያቄ ስጠይቀው አባቴ በጣም በዚህ ጉዳይ ማሰቡ ልጁ መጀመሪያ ጃ ገረመው በሁለተኛ ደረጃ እንዴት ሊያስረዳው እንደሚችል ብዙ ካሰበ በኋላ አንድ ሀሳብ ይመጣለታል ልጅ የአንተን ዋጋ ለመገመት በጣም አስቸጋሪ ነው ግን ዋጋህን መረዳት ከፈለግ አንድ ምሰጥ ስራ አለ እሱን እኔ እንደማደርግህ እኔ እንደምነግርህ ታደርጋለህ ይለዋል እሺ ይለዋል እና ከካዝና ውስጥ በጣም አንድ የሚያምር ውድ ድንጋይ ያወጣና ይህን ድንጋይ ታየዋለ አዎ ዋጋው ስንት እንደሆን ታቃለ አላቅም ገበያ ቦታ ላይ ይህንን ድንጋይ ይዘት ሄዳለህ የሚሸጥ እንደሆነ ትናገራለ ዋጋ ሲሉ ሁለት ብቻ ተሳያለ ሌላ አንድ እንዳታወጣ እንዳትነግራቸው ቁጥር አትናገርም ከዛ በኋላ የሚሉን ዋጋ ከሰማ በኋላ በዛ ዋጋ አትሸጥም ተመልሰ ወደ እኒ ትመጣለ ይሏል ሄማ በጣም ቀላል ነው እሺ ብሎ ወደ ገበያ ይሄዳል የገበያ ቀን ነበረ ገበያ መሀል ድንጋውን አውጥቶ የሚሸጥ እንደሆነ ካሳየ በኋላ አንዲት ትልቅ ሴትዮ ይመጡና ድንጋውን ያዩትና በጣም ይወዱታል ከዛ በኋላ ልጅ የሚሸጥ ነው ወይ ሲሉት አዎ የሚሸጥ ነው ይላቸዋል ከዛ ስንት ነው ሲሉት ሁለት ጣቱ ያሳያቸዋል። ያሳያቸዋል በጣም የሚገርም ነው እሱ ይህንማ በሁለት ብር አግኝቼን ወንዴ ወስጄ እዛ ጓሬ ውስጥ የደረደርኳቸው ድንጋይ አሉ እዛ መሀል ባስቀምጠው ጓሬውን ያሳምርልኛል እና ሁለት ብር ከሆነ እባክ ለሌል ሲሉት ዝም ብሏቸው ሳያናግራቸው ድንጋውን አንስቶ ወደ ቤቱ ይሮጣል ሴትዮ ተገርሞ አይተውት መንገዳቸውን ይቀጥላሉ ከዛ ለአባቱ ይነግረዋል አንድ ሴትዮ መጡ ሁለት ጣቴን እንሰሳያቸው ሁለት ብር አሉ የወዳን ተመጣው ጥሩ አደረክ መምጣት አሁን ደግሞ ይህንኑ ድንጋይ ይዘህ ከገበያ ቦታ ሳይሆን ሚውዚየም ወይም ደግሞ እነኚህ የከበሩ ቅርሶች የሚቀመጡበት ቦታ ሄድ እዛ የሚሸጥ መሆኑን ነገራቸው ይላል ከዛ እዛ የሚሸጥ ብሎ ተቀምጦ ሚውዚየም ውስጥ ጎብኚዎች እየመጡ ድንጋውን እያነሱ እያዩ አንድ ተለቅ ያለ ሰው ይመጣና በጣም የሚያምር ድንጋይ ነው የሚሸጥ ነው ሲለው በምልክት አዎ ይለዋል ከዛ ዋጋው ስንት ነው ሲለው ሁለት ሲያሳየው በጣም ይሄንንማ በሁለት መቶ ብር ልገዛው በጣም ደስተኛ ነኝ ሁለት መቶ ብር ባገኘው ይሄ ቤቴን ያሳምርልኛል ብሎ ሁለት መቶ ብር ሊያወጣ ሲል ልጁ ድንጋውን አንስቶ እንደገና ወደ አባቴ ይሮጣል አባቴ አባቴ በጣም የሚገርም ነገር ቅድም ሁለት ብር አልነበረም ያልኩ አሁን እኮ ሁለት መቶ ብር ሰጠኝ እንደም ልሸጠው ነበር ግን አንተ እንዳስሸጥ ስላልከኝ ተመልሼ የመጣ ይላል ጥሩ አደረግ ካለመሸጥህ አሁን ደግሞ የከበሩ ድንጋዎች የሚሸጡበት ሱቅ አለ ከተማ መሀል እዛ ሄደህ ለሌላ ሰው አይደለም ለባለቤቱ የሚሸጥ ነው በለው ስንት ነው ሲል አሁንም ሁለት ጣቶችን አሳየው ይለዋል ከዛ ግን እንዳትሸጥለት ይዘው እንድትመጣ ይለዋል ከዛ ልጁ እሺ ብሎ አሁን በቃ በራስ መተማመኑም ጨምሯል ድንጋውን ይዞ ሄዶ እዛ የከበሩ ድንጋዎች አልማዝ እንቁ የሚሸጥበት ቤት ይሄድና የሚሸጥ ድንጋይ ይዤ ነው እና ባለቤቱን ፈልጌ ነው ሲል ባለቤቱ ይመጣሉ ኔኔም ባለቤቱ ምናምን ይሉታል ከዛ በኋላ ይሄን ይሄ ኬታ መጣሁ ነው ሲሉት አዎ አባቴን የሰጠኝና የኔ ነው ይላቸዋል ይሄ አይነት እንቁ በሕይወት አይቻል አቅም ደግሞ አሰራሩ አጠራረቡ የሚገርም ነው ይሄ በጣም በአለም ላይ እስከዛሬ ከታዩ እንቆች እጅግ የበለጠው ነው እና ስንት ነው የምትሸጠው ለመሆኑ ሲሉት ሁለት ጣቱ ነው ያሳያቸዋል ሁለት ሚሊዮን ብርማ አግኝቼ ነው በጣም ገዘዋል አሁኑ ልከፍል ይችላሉ ሲሉ እንደለመደው ድንጋሉ ይዞ ወደ አባቱ ይሮጣል አባቱ ጋር ገርሶ አባቴ አባት የትንፋሽ እያጠረ ይሏል ምንድን ነው ሲለው ሁለት ሚሊዮን ብር አሉኝ እኮ ሁለት ሚሊየን ብር ለምን አንሸጠውም ሲል ይሄ የምንሸጠው አይደለም ይሄ የእኛ ውድ ሀብት ነው ሰው ሁለት ሚሊዮን ብር ከገዛ በኋላ አራት ሚሊዮንም ሊሸጠው ይችላል ብሎ ሲነግረው ልጁ በጣም ይገረማል አየ አሁን ዋናው ነገር የዚህ የእንቁ ወይም የአልማዙ ጉዳይ አይደለም ያንተ የህይወት ዋጋ ስንት እንደሆነ ለማወቅ እንድንችል ነው አሁን ዋናው ሚስጥሩ ምን ይመስላል ልጅ ምንድን ነው ሲለው አየ ገበያ ስትሄድ ይሄው ድንጋይ ሁለት ብር ነበር የሚያወጣው ገበያ ያሉ ሰዎች ድንጋይ የሚገዙት እደጅ ለመኮልኮል ለመደርደር በቃ የድንጋይ ዋጋ ከሁለት ብር ሊበልጥ አይችልም ሚዚየም ውስጥ ደግሞ የቅርስ መሸጫ ስለሆነ ይሄ ነገር በቅርስነትና በመታሰቢያነት ያሉ ዕቃዎች ስለሆኑ የዚህ ድንጋይም ዋጋ ከሁለት መቶ ብር ሊበልጥ አይችልም እዛ ያሉ ሰዎች ለድንጋዩ ሊሰጡ የሚችሉት ዋጋ ያ ነው ነገር ግን ይሄ ድንጋይ እውነተኛ ምንነቱ የሚታወቅበት የከበሩ ድንጋዮች መሸጫ ሱቅ ውስጥ ባለቤቶቹ በተለይ ደግሞ ሲያዩት እንዳየው በዛ ብዙ ብር ሊገዙት ፈቃደኛ መሆን ብቻ ሳይሆን የጓጉበት ምክንያት የድንጋዩን እውነተኛ ዋጋ የሚያውቁት እነሱ ስለሆኑ ነው ስለዚህ ልጅ ያንተ የህይወት ዋጋ የሚወሰነው ነው ህይወትህን የት ነው የምታውለው ለማን ነው የምትሸጠው ወይም ደግሞ ለማን ነው ስ የምትሰጠው ላ የሚለው ነው የህይወትህን ያንተን ውስጥህ ያለውን ውድ ማንነት ያላወቁ ሰዎች በርካሽም ቢሆን ሊገዙህ ወይም ደግሞ አንተን የራሳቸው ሊያደርጉህ ይፈልጋሉ እውነተኛ ዋጋን የሚያውቁ ሰዎች ግን በውድም ዋጋ ቢሆን ለምነውህ እንኳን እንደማያገኙ ያውቃሉ ስለዚህ የህይወትህን ዋጋ የምትወስነው አንተ ነህ የት እንደምትል ህይወትህን ለማ እንደምትሰጥ ከማጋራ እንደምታሳልፍ ነው ስለዚህ ያንተ ዋጋ ያለው እጅህ ላይ ነው ብሎ ለልጁ ይመክረዋል ማለት ነው እንግዲህ ይሄ ታሪክ በጣም ኃይለኛ የሆነ ትምህርት ያለው ይመስለኛል ዛሬ ሰዎች ስለ ራሳቸው ባላቸው ምስል ወይም እይታ ሰልፊ ሜጅ በምንለው ከዚህ በፊትም ብዙ ይህን ነገር አንስቸዋለ የተነሳ ለራሳቸው ያላቸው ዋጋ የሚወሰነው ለራሳቸው በሚሰጡት ወይም ደግሞ ራሳቸውን በሚያዩበት እይታ ነው እና ይሄ ልጅ ይህንኑ ድንጋይ ገበያ ውስጥ ወስዶ ሚውዚየም ውስጥ ወስዶ እና የከበረ ድንጋይ መሸጫ መደብር ሲወስደው የድንጋዩ ዋጋ ምን ያህል ይከፍ እያለ እንደሄደ እናያለን ልጁ ሊያሻሽጠውም አልሞከርም ያው እንዳያችሁት በዝምታት አቶም ብቻ ነው ሁለት ያሳየው እና ሁለት ሲያዩ አንዱ ሁለት ብር አንዱ ሁለት መቶ ብር አንዱ ደግሞ ሁለት ሚሊየን ብር ይሉታል ሁለት ሚሊየን የሚለው እንኳን ገና እንደሚያተርፍበት ተረድቶ ዛሬ ብዙ ሰው የራሱን ህይወት ዋጋ ሰዎች እንዲገምቱለት መምህራን ሊሆኑ ይችላል አንዳንዴ ወላጆች አንዳንድ ጊዜ አሰሪዎቻችን በተለያየ ሁኔታ የሰዎችን ዋጋ ያው ይገምታሉ እና አንዳንድ ጊዜ አትረባም የሚለው የትም አትደርሽም የሚለው ቃል እና እንደነዚህ በጣም የሰዎችን ዋጋ የሚሰብሩ ሰዎች ለእኛ ከሚሰጡን ዋጋ ነው ያንን ግን እኛ ካልፈቀድን አይሰራም ልጁ ሁለት ብርስ ማለት ሴትዮዋ መብታቸው ነው ግን ሁለት ብር ሲሉት ሮጥ ወደ አባቱ መጣ ሁለት መቶም ሲሉት ጥሎ መጣ ኢቨን ሁለት ሚሊየንም ሲሉት ጥሎ መጣ ለምን የሱ የዚህን ድንጋይ እውነተኛ ዋጋ የሚያውቀው አባቱ ነው ምክንያቱም እውነተኛ ባለቤት እሱ ስለሆነ ስለዚህ ህይወታችን ላይ የምናገኘውን ዋጋ ሰዎች እንዲወስኑልን ከፈቀድን በጣም ርካሽም የሚሆናሉ በጣም መካከለኛም የሚሆን በጣም አውድም አድርገው የሚሆናሉ ዋናው ነገር የማያውቁን ሰዎች ዋጋችንን ሊያወርዱት እንደሚችሉ ነው እና ዛሬ ብዙ ሰው የሚኖረው በሰው ኦፒኒየን ነው ሰው በሰጠው ዋጋ ነው አስተማሪዎች በሰጡት ዋጋ ለዘላለም በትምህርት ዓለም ውስጥ ሳይሳካለት የሚኖር በጣም ብዙ ሰው አለ አስራ ያክፍልም ክፍልም ነገር ግን ዛሬ አስራሁለተኛ ክፍል ፎር ፖንት አመጣው ካለፉት በላይ ሰክሰስፉል የሆኑ በህይወታቸው በጣም ትልቅ ቦታ የደረሱ በቢዝነስ ሊሆን ይችላል በተለያዩ ስራዎች ውስጥ ብዙ የእኛ ጓደኞች አሉ እና ያ የሚያሳየው ምንድነው ነው እነዚህ ልጆች ትምህርት ቤት የሰጣቸውን ዋጋ አልተቀበሉም ለራሳቸው ያስቀመጡ ዋጋ ከፍ ያለ ስለሆነ በጣም ከፍተኛ ቦታ ላይ ደርሰው እናገኛለን ሜዲካል ስኩል ውስጥ ገብተን አንደኛ ዓመት ሁለተኛ ዓመት ላይ የተባረሩ ልጆች በትምህርት ቤቱ በቃ ለዚያ ያላቸው ግን በሌላ ሙያ ውስጥ ገብተው አንዳንዶቹ ም በጤና ሙያ ውስጥ ገብተው ሌሎቹ ደግሞ በተለያየ ሙያ ውስጥ ገብተው ዛሬ ህክምና ትምህርት ቤት ከጨረሱት በላይ ከፍተኛ የሆነ የህይወት ደረጃ ላይ ደርሰው እናያለን አንዳንድ ሰዎች በትምህርት ትምህርት በጣም የሰዎችን ዋጋ በመወሰን ብዙ በደል ያደረሰ ይመስለኛለን ምክንያቱም አራት ነጥብ ማምጣትና አንድ ነጥብ ማምጣት አንዳንድ ጊዜ የልጆቹ ጉብዝና ብቻ ምልክት ሳይሆን አንደኛ ያሉን የትምህርት ቤቶች ብዛት የሚወስ ነው ሁለተኛ የፈተና አወጣጡ አለ የትምህርት አሰጣጠዋለ አሁን ሰሞኑን ሶስት ፐርሰንቱ ብቻ ነው ያለፈው ስንል ዘጠና ሰባት ፐርሰንቱ ዋጋቸው ለኮሌጅ አይበቃም እያልን ከሆነ በጣም ትልቅ ስህተት ነው ግን የእኛ እነሱ ላይ ያስቀመጥነው ዋጋ የእኛ ውድቀት ነው ብዙዎቹ ከ97 ርቱ አይከነሽ ዩ 97 ርቱም ዋጋቸው እጅግ ከፍተኛ የሚሆንበት መንገድና ሁኔታ አለ በተለይ አሁን በፈተና እና በተለያየ በትምህርት ሲስተም ውስጥ ሰዎችን ማኮላሸት የሚፈጠረው ነገር በጣም አሳዛኝ ነገር ነው እና ይህንን በሰፊው ልንሰራበት የሚገባ ነገር ነው 97 ፐርሰንት ወደቀ ሀገሪቱ ላሸቀ ትውልዱ ተበላሸ እንላለን እኔ በእኔ እይታ አሁን እንዳለው ትውልድ ብራይት የሆነ ትውልድ በዚህ ሀገር ላይ ተፈጥሮ ያቃል ብዬ አላስብም ይህች ሀገር በጣም ትልቁ ሀብቶ አሁን ያሉት ወጣቶች ናቸው እኛ እኔ እንግዲህ አሁን አምሳ ዓመቴ ነው የዛሬ ሰላሳ አመት ና እንደዛ አካባቢ በአስራዎቹ መጨረሻ ና በሀያዎቹ መጀመሪያ የነበረኝን ንቃትና እውቀት ሳየው አሁን ያሉት ልጆች ከኔ በጣም በጣም የተሻሉ ናቸው እንግዲህ እኔ ጥሩ ነጥብ አምጥቼ ማትሪካል ፌክ ና ትምህርት ገቡ ከሚባሉት ውስጥ ነኝ ግን አሁን ሳያቸው ልጆቹ ይሄድ በጣም ከኛ በጣም የተሻሉ ናቸው እኛ ደግሞ ከኛ በፊት ከነበሩት በጣም የተሻል እንደነበርን አውቃለሁ ስለዚህ ትውልዱ ተበላሸ የሚለው ቃል ራሱ ትክክል አለ የትውልዱን ዋጋ የምናወርድበት መንገድ ነው ትውልዱ እድል ቢሰጠው ትክክለኛ ገበያውን ቢያገኝ ኢትዮጵያ ውስጥ በአሁኑ ሰዓት እንዳለ አይነት ትውልድ የለም ትውልዱ በእርግጥ በጣም ጠያቂ ነው በጣም ሞካሪ ነው አንድ ቦታ ላይ ሊቀመጥ የሚችል አይደለም በጡረታ ና በቋሚ ስራ ምንይዘው ትውልድ አይደለም ትምህርት የሚባለውንም ነገር እነሱ የሚያዩበት እይታ ና ድሮ ኮሌጅ መበጠስ ዲግሪ መጫን የሚባለው ለእነሱ ምናቸውም አይደለም ከኮሌጅ በኋላ ቢዝነስ መክፈት ነው የሚያስቡ ትልልቅ ነገር ነው እና አሁን ምናልባት ብዙ ወጣቶች ይህንም ፕሮግራም እንደምታዩ ታስባለሁ ዲስካሬጅ እንዳትሆኑ አሁን በሀገራችን ውስጥ ባለው የድህነትም የካልቸራል ወይም የባህል ችግርም ከቤተሰብ ጀምሮ እስከ አጠቃላይ ሲስተም ውስጥ ያለው ነገር የእናንተን ዋጋ ሊወስን አይችልም እናንተ ግሎባሊ ማሰብ አለባችሁ ከየትኛውም በአለም ላይ ካለ ወጣት ብትሻሉ እንጂ የምታንሱ አደላችሁም ይሄ ችግር ደግሞ የሚያልፍ ነው ፈተናው የሚያልፍ ነው እና በሁለት ብር እናንተ የምትሸጡ አደላችሁ አሁን ብዙ እህቶቻችን አረብ ሀገር የሚሰሩበት ደሞዝ እና የሚያገኙት ትሪትመንት በጣም አሳዛኝ ነው ከዚህ ስንልካቸው የእነሱን ዋጋ ወስነናል ማለት ለዛ ገበያ ነው የመረጥ ናቸው ግን ለምሳሌ እንግሊዞች አረብ አገር አሉ ለምሳሌ አረብ አምሬት ውስጥ መ ሳ እንግሊዛውያን አሉ ሰው ቤት አይሰሩ ኢቨን አሁን ኬንያውያን ሌሎች አፍሪካውያን ሀገሮች እንግሊዝኛም ስለሚናገሩ በተለያየ ምክንያት ለራሳቸው የሰው ስራ አይሰሩም የሰርቪስ ኢንዱስትሪ ውስጥ ነው የሚሰሩት ፊሊፒኖች በጣም አሉ ፓኪስታኖች አሉ ህንዶች አሉ ዩናይትድ አረብ ሬት ውስጥ ወደ 10 ሚሊዮን የሚጠጋ ይውጭ ሰው አለ ከዛ ውስጥ እኛም ብዙ ነን በተለያዩ ሀገሮች ውስጥ ወንዶቻችን በጉልበት ሴቶቻችን በቤት ስራ ውስጥ ነው ያሉት ይሄ በጣም ሊሰበር የሚገባው ለራሳችን ህዝብ ና ለዚህ ትውልድ የሰጠነው ዋጋ በጣም መቀየር ያስፈልገዋል አሁንም በዚህም ሀገር ውስጥ የምር ትልቅ ለውጥ ከሚያስፈልግበት ነገር አንዱ ለሰዎቻችን የምንሰጠው ዋጋ ብዙ ነገር ላይ ገንዘብ ማውጣት እንደ አገር ባህላችን ችግር የለበት ሰው ላይ ሲሆን ግን በጣም ብዙ ፈተና አለ ለብዙ ነገር የሚባክን ብር ብዙ አለ ያው እንደምታውቁት በግሉም በመንግስትም በተለያየ ቦታ የሰዎች ኑሮ ለማሻሻል ገና ሁን ከኢኮኖሚ ችግር ይልቅ ያሰሰቡ ችግር ገና ብዙ ስራ እንዳለብና ይህንን ነከሌ ነከሌ ናቸው ችግሩን የፈጠሩት ልንል አንችልም ፎር ሎንግ ታይም ነው ለምሳሌ ከደርግ ጊዜ ጀምሮ የኢትዮጵያውያን የተባበሩን መንግስታት ወይም አንዳንድ ሀገር ሲገቡ ከተወሰነ ደሞዝ በላይ እንዳያገኙ የሚደረግበት ሁኔታ አለ ለምን ከሌላው የበለጠ እንዳያገኙ አሁን ብዙ የውጭ ሀገር ሰዎች ከሚሰሩት የተሻለ ሊሰሩ የሚችሉ አበሾች እዛ ቦታ ሲቀጠሩ ያንን ኮምፒት አድርገው ትክክለኛ ዋጋቸውን አያገኙም ይሄ በጣም ብዙ መስሪያ ቤቶችን ብዙ ሁኔታዎችን ማንሳት ይቻላል እኔ የባህል ለውጥ ያስፈልገናል ለራሳችን ህዝብ የምንሰጠው ዋጋ አሁን ምሳሌ ኤርፖርት አካባቢ ስንገባ ለራሳችን ሰዎች የምንሰጠው ዋጋና ና አፈታተሽ ና ለሌላው ሀገር የምንሰጠው በጣም የተለያየ ነው ሌላ ሀገር ግን የተገላ ቤጦች ነው ለሀገራቸው ህዝብ ነው ቅድሚያ የተሻለ ምናምን የሚሰጠው እንግዲህ እንደዚህ እያልን ከሄድን ማለቂያ የለውም ስለዚህ ይሄ አሁን ልንነቃ ያስፈልጋል የመጀመሪያው የመጀመሪያው የለውጥ ቦታ ግን እኛንን ዋጋችን የምንወስነው ልክ ይሄ ልጅ ሁለት አሳይቶ ዋጋ ሲሰጡት ወዲያውኑ ድንጋዩን ሰጥቶ ወደ ቤት አልሮጥም አባቱን ብሎታል እንዳትሸጥ ይዘና ሊያስተምረው ስለፈለገ ነው የአንድ ድንጋይ ዋጋ ከሁለት ብር እስከ ሁለት ሚሊዮን ብር ከሆነ የእኛም ዋጋ ያው ነው በ አሁን የምናገኘው የተሰጠን ዋጋ ዝቅተኛው ሊሆን ይችላል ከፍተኛውን እግዜር ነው የሚያውቀው እኛ ወደፊት ፑሽ ካላደረግን አይሆንም ይሄ ማለት ግን ራሳችን ላይ ሳንሰራ ዋጋችን ላይ ሴት ሳንጨምር ዋጋ ሰማይ ነው እያልን ደሞ አሁን አንዳንድ ልጆች አሉ ገና ብዙም ነገር ሳያደርጉ ሊሰሩ የሚችሉበትን ሁኔታ ውስጣቸው ሳይጨርሱ ዋጋቸውን የማይነካ ያደርጋሉ ያም ደግሞ አያሰራ ምክንያቱም ፍራስትሬሽን ውስጥ ይከታል ምክንያቱም በዛ ዋጋ ሰው ከገዛ በኋላ ያንን የሚያክል ነገር ደግሞ ይጠብቃል ምናልባት አሁን እዚህ ትውልድ ላይ ሊሰራ ከሚገባው አንደኛው ነገር አንዱ ያው ቅድም ያልኩት ነው ዝቅተኛ ዋጋውን ወይም ደግሞ የወረደ ምንሰጠውን ዋጋ በጣም ካይምሮችን ማውጣት ይሄ በጣም ጀነሬሽን ኢትዮጵያ ሀብ ኤቨር ብለን ማሰብ አለብን ኢትዮጵያ እስከዛሬ ካፈራቻቸው የተወደደው ወይም ደግሞ በጣም ፕሬሽስ የሆነው ትውልድ ይሄ ነው ብለን ማመን አለብን ሁለተኛው ነገር ግን ይሄ ትውልድ ደግሞ ያንን ፕሩቭ የሚያደርግ ማንነት በውስጡ በንባብም ይሁን በትምህርትም ይሁን በተግቶ በመስራትም ይሁን ታማኝ በመሆን ሎያል በመሆን እንደገና ደግሞ ታማኝ በመሆን ትረስት ወርዝ በመሆን ማሳየት አለበት ራሳችን ዋጋችንን ስለቆለልን ዋጋችን ትልቅ ነው ማለት አይደለም ዋጋችንን የሚያክል ማንነት ደግሞ ድንሰራ ይጠበቅብናል ስለዚህ በአጠቃላይ ዛሬ የእናንተን ዋጋ የሚወስንላችሁ ማን ነው የሚለውን ጥያቄ ነው የምተወላችሁ ልጆቻችንን ስናስተምራቸው ላያቸው ላይ የምንጭለውን ዋጋ እንዴት ነው አሸንፈው ውጪ ደግሞ የሚጫንባቸውን ሊያሸንፉ የሚችሉት ስለዚህ ለእያንዳንዱ ልጆቻችን ከፍተኛ ልክ ይሄ አባት እንዳደረገው ማንነታቸውን እንዲረዱ ለራሳቸው ከፍተኛ ግምት እንዲሰጡ ወደ ውጭ ወጥተው የሚጫንባቸውን ባህሉ የሚጭንባቸውን ጊዜው የሚጭንባቸውን የወረደ ዋጋ እንዳይቀበሉ መስራት ይጠበቅብናል ብዙ ልጆች ወደ ሱስ የሚገቡት ወደ ተለያየ አይነት መጥፎ ልማድ የሚገቡት ብዙ እህቶቻችን ወደ ሴተኛ ዳር አይነት የሚገቡት ወደ ጎዳና የሚወጡት ስለ ራሳቸው እርግጠኛ ስላልሆኑ ውስጣቸው የራስ ማንነት ዋጋቸው ዝቅ ስለሚልባቸው ነው ስለዚህ ገና ብዙ ስራ ይጠብቀናል ግን አንድ ነገር እርግጠኛውኝ የምነግራችው ነገር ኢትዮጵያ እንደዚህ አይነት ትውልድ ተነስቶ አያቅም ማለት በእርግጥ ማለት እንችላለን ብዙ ጊዜ በሀፓ ጊዜ የነበረው ትውልድ የኛ ትውልድ ስፔሻል ነው አሁን ትውልዱ ተበላሽቷል ብለው እንደሚያወሩ አቃለ እድሜቸው ወደ አምሳዎቹ መጨረሻ ስልሳዎቹ አሁን ሰባም እየገቡ ያሉ ሰዎች ቤስት ጄኔሬሽን እኛነን ብለው ያስባሉ አይዳውት እነሱም የራሳቸው ጥንካሬ ያላቸው ነገር ግን አሁን ያለው ትውልድ በብዙ መንገድ የሚበልጣቸው እንዳለ ማመን አለባቸው ከዛ ቀጥሎ የመጣ የኛው ትውልድም ደግሞ አለ ለየት ያለ ትውልድ ነው እሱም እሱም የራሱ ጥንካሬ ያለው ግን አሁን ላለው ግሎባል ሁኔታ በአለም ላይ ኢትዮጵያን ይዞ ወደፊት መቅረብ የሚችል ኢትዮጵያን ይዞ ወደ ፈልገው ስንመኝ ወደ ሊያመጣ የሚችለው ትውልድ የቀደመውም አደለም በእኛም ትውልድ ያለው በአሁኑ ጊዜ ብዙውን ቦታ ይዞ ያለውም አይደለም አሁን እየመጣ ያለው በሀያዎች ውስጥ በሰላሳዎች ውስጥ እንዲሁም ደግሞ በአስራዎች ውስጥ ያለው ነው ስለዚህ የእነሱን ዋጋ እኛ ከፍ ማድረግ እንኳን ባንችል ዝቅ ማድረግ የለብንም ብዙ እህቶቻችን አሁን ካሉበት በመቶሺ ና ምናልባት በሚሊዮን የሚቆጠሩ በየአረብ ሀገሩ የተበታተኑ እውነተኛ ዋጋቸውን አውቀው ከገቡበት ሁኔታ ውስጥ ለጊዜው ለስራ ሊቆዩ ይችላሉ ግን ተምረው ህይወታቸውን አሸንፈው መውጣት አለባቸው ሌሎችንም ነገሮች እንደዚሁ ማለት እንችላለን አሁን ኢትዮጵያ ውስጥ አርባ ምናምን ዩኒቨርሲቲ አለ በጣም ብዙ በመቶሽ የሚቆጠሩ ልጆች ሀይስኩል ይጨርሳሉ እኛ ትምህርት ስለሌለን የእነሱን ዋጋ በዛ መገመት እኛ ባለፉት ሀያ እና ሰላሳ አመታት ትምህርት ችን ስለተበላሸ ያንን የተበላሸውን ነገር የተበላሸ ትውልድ ትውልዱ ላይ ልናሳብብ አንችልም ስለዚህ ይሄን ነገር ብዙ ስራ ይጠብቀናል ብዬ አስባለሁ ይሄ ማለት ግን ትውልዱ ከሀላፊነት ውጭ ነው ማለትም አለም ትውልዱ ደግሞ ይሄንን ያለውን ምቃቅምና ማንነት ሊያሳይ የሚችልበት ልክ ይሄ ልጅ ትክክለኛው ገበያ ላይ የዛን የከበረ ድንጋ ዋጋ እንዳገኘ ዋጋችንን ካወቅን በኋላ ያንን ማንነታችንን ደግሞ ሸጠን የምናተርፍበት የመነገድ ወይም ደግሞ የቢዝነስ ሜንታሊቲ ደግሞ ሊኖረን ያስፈልጋል የምንሸጠውን ነገር ግን ያ ድንጋይ ተጠርቦ ፖሊሽድ ሆኖ ያንን የከበረ ድንጋይ ነጋዴ እንዳማለለው የሚያማልል ማንነት ሰዎች ሊቀጥሩን ወይም ደግሞ በተለያየ ሁኔታ እኛን ሲፈልጉ ምን አይነት የሚገርም ባህሪ ነው የሚገርም ችሎታ ነው የሚገርም ማንነት ነው ብለው እንዲደነቁብን ዛሬ መስራት አለብን። ወጣቶች ሁለት ዓመት ሶስት ዓመት ከፋቢል አምስት ዓመት ራሳቸው ላይ በጣም ጠንክረው ቢሰሩ ከሁሉም ወጣት ውስጥ ሊወጣ የሚችለው ማንነት ሁላችንን የሚያስገርም ነው ስለዚህ ይህንን ብዬ ጋር ትንሽ ረዘም ያለ ነገር ነው በጣም ይሄ የሚኮረኩረኝ የሚከነክነኝ ጉዳይም ስለሆነ ነው ቢ ወደፊትም በሰፊው የምናወራበት ጉዳይ ሆናል ለዛሬ እዚ ላይ ጨርሳለሁ ነገ 8 ስምንተኛው የጥበብ ሀሳብ እንመጣለን እንግዲህ ዛሬም ይህንን ቻናል ሼር አድርጉ ሰብስክራይብ አድርጉ በዚህ ማሳብ ላይ ያላችሁን ጥያቄና ሀሳብ በኮሜንቱ ላይ ጻፉ ላይክ አድርጉ እንግዲህ ነጋ ያቸዋለሁ እስከዛ ድረስ በሰላም ቆዩኝ